እና ስለኔ ተመልካቾቻችን ዛሬ ደግሞ የኤር ኤንድ ስፔስ ሙዚየም እዚ ሻንትሊ የሚገኘውን በጥቂቱ ለማሳየት ሞክራለሁ። በአጠቃላይ የኤር ኤንድ ስፔስ ሙዚየም ዲሲ እና እዚ አሁን የማሳያችሁ ቦታ ሻንትሊ ቨርጂኒያ ውስጥ አለ። የተወሰነቱን ለማቅረብ ሞክራለሁ። ያው እንግዲህ እንደምትመለከቱት በግራና በቀኝ የኤርፕሌን ወይም የአየር ባስ የሚሆን የነሱ የዊንግ አካል ላይ የተጻፉ ነገሮች አሉ። በሱ ነው ግራና ቀኝ የምታዩት እና እሱ ላይ የተጻፉት ጠቅላላ የግለሰቦች ስሞች ናቸው። ስሞቹም ከድሮ ጀምሮ ከተሰራበት ጊዜ ጀምሮ ኮንትሪቢዩት ያደረጉት ሰዎች የነሱን ስም ነው የተለጠፈው እዛ ላይ። መለጠፍ ሳይሆን ኢንግሬቭ ሆኖ ነው። በሱ በላይ ኢንግሬቭድ አድርገውት ነው። ጠቅላላ ስማቸው ነው ትንሽም ኮንትሪቢዩት ያደረገ እዛ ላይ ከአመተ ምህረቱ ጀምሮ ስማቸው ተሰፍሯል። ስራቸው ሳይሆን ስማቸው ስሞቻቸው ናቸው ግራና ቀኝ ላይ ኢንግሬቭድ ሆኖ የምታዩት። አሁን እንግዲህ ይሄው መግቢያው ጋር ነን። እዚህ ላይ በአጠቃላይ የምናየው የመንገደኞች ኤርፕሌን ብቻ አይደለም፣ የፕራይቬት ጀቶችም አሉ። ግን በአብዛኛው የተዋጊ ጀቶችና የተዋጊ ኤርፕሌን እና የስፔስ ፕሌኖች ናቸው፣ ወደ ስፔስ የሚሄዱ መንኮራኩሮች ጭምር ማለት ነው። ከእያንዳንዱ የተዋጊ ጀት አክሮስ ማለት ትይዩ በዛው አካባቢ ላይ ኮምፒውተር አለ እና እሱ ተች ስክሪን ነው እና በሱ እየነካችሁ ስሪዲውን ማየት ይቻላል። የውስጡን አካሎች ምኖች ኤቭሪ ዲስክሪፕሽን እዛ ተገልጿል። እና ብዙ ስለሆነ እኔ ያው ዋና ዋናዎቹን ለመግለጽ እሞክራለሁ። እዛ ከላይ ተሰቅሎ የምታዩት የድሮን ነው። ስቲል ይጠቀሙበታል። በጣም ዘ ፋስተስት በጣም ፕሪሳይዝሊ የሚያገኝ ድሮን ነው። ስሙም MQ-1 ፕሬዲተር ይባላል።
ይሄ የምታዩት መጀመሪያው መጀመሪያ እንደገባችሁ የምታዩት ነው። በጣም የሚገርማችሁ ነው። እንደዚህ እንደምታዩት አይደለም። በጣም ረጅም ነው። በጣም በጣም ሻርፕ የሆነ ነው። በቃ ሁሉ ነገሩ ኢቨን ኖዙ ላይ ራሱ ፊት ለፊት በጣም ሻርፕ ነው ሁሉ ነገሩ በቃ። እና ስሙም SR71A ነው የሚባለው። በስም ደግሞ የሚጠሩት ብላክ በርድ ይሉታል፣ ሀቡም ይሉታል። እና በጣም ዘፋስተስት ካሉት ውስጥ በጣም ፈጣን የፋይተር ፕሌን ይሄኛው ነው። ፋይተር ጀት ሳይሆን ፕሌን ይሄኛው ነው። እስቲ ሊጠቀሙበታል። የተሰራውን ቢልድ የተደረገው በ1964 ነው። እና ግን የመጀመሪያው ፍላይት የተደረገው ረጅም ጊዜ ቆይቶ ነው ለፍላይትነት ያወጡት በ1976 ነው የመጀመሪያው ፍላይት። እና በአጠቃላይ ይሄ ኤርፕሌን የፋይተር ፕሌን የተሰራ 32 ብቻ ነው ብዛቱ። እና ከ32ቱ አንዱ ነው ይሄ ማለት ነው። በጣም ጥቁር ነው። በጣም በቃ ልገልጽላችሁ አልችልም። እንደዚህ በስክሪን ስታዩት ትንሽ ይመስላል። በጣም ሰፊ ነው። በጣም ረጅም ነው። በጣም ሊኮሩበት የሚችሉት በዚህ ነው ማለት ይቻላል ከፍጥነቱ የተነሳ። እነኚህ የምታያቸው የፓይለቶቹ የሚነዱት ልብሶች ናቸው። ከላይ እስከታች ከጫማ ጀምሮ የሚያደርጉት የራሳቸው ስፔሲፊክ የሆነ አለ። እሱ ነው ማለት ነው። ይሄ ቅድም ያሳየኋችሁ የSR71A የሚባለው የፋይተር ፕሌን ነው። ከውስጡ የምታዩትም የነዳው ፓይለት ስም ነው። እዚህ ከስር የምታዩት ቦምቡ ነው። ያው ከሰማይ ሆኖ የሚረጨው ከዛ ነው ማለት ነው። ይሄ SA2 ጋይድላይን ሚሳይል ነው። ጋይድላይን ማለት ያው የሚመራ ሰው እየመራው እንትን የሚል ማለት ነው። ሰርፌስ ቱ ኤር ሚሳይል ነው። የተዴቨሎፕ የሆነውም በሶቪየት ዩኒየን ነው እና በብዛት ይጠቀሙበታል ያው እንደገለጹት መሰረት ማለት ነው።
ሌሎቹ አይነት ደሞ ሂት ሲኪንግ ሚሳኤል የሚባል አለ እና ሌዘር ጋይድድ ሚሳኤል የሚባል አለ። ሂት ሲኪንግ ለኤርፕሌን ነው። እዛ ባነበኩት መሰረት ኤርፕሌን ላይ ነው ሚሳኤሉ እንትን የሚለው። ሌዘር ደሞ ለድሮን ነው። አሁን ደሞ የምታዩት ከጥቁሯ በሌፍት ሳይድ ያለችው ቤል ኤኤች ፋይተር ኮብራ ትባላለች። ከስር የምታዩት ደግሞ ገኑ የሚወጣበት ነው። ሌላ ተኳሽ አያስፈልገውም። ራሱ ፓይለቱ ነው ራሱ ድራይቭ የሚያደርገው ነው የሚተኩሰው። ይሄ ደግሞ የምታዩት ግሪኑ ባለ ሁለት ብሌድ ነው። ቀጥታ ከመሬት ቨርቲካሊ በመነሳትም የመቀመጥም አቅም አለው። ራንዌይ በጭራሽ አያስፈልገውም ማለት ነው። ቀጥታ ነው የሚቀመጠውም የሚነሳውም ወደ ላይ ቀጥታ ማለት ነው። ውሃና ባህር ላይም የመቀመጥ አቅምም አለው። ይሄ ያው ቀደም ብዬ የገለጽኩላችሁ ቀጥታ ከመሬት ቨርቲካሊ የመነሳትም የመቀመጥም አቅም አለው ያልኳችሁ ነው። ስሙም ቦይንግ ቨርቶል ሲኤች 46 ኢ ይባላል። ይሄ ደግሞ ሲኮርስካይ ጂአርኤስ ዋን ይባላል። ውሃና ባህር ላይ የመቀመጥ አቅም አለው። ያው እንደምታዩት የመርከብ ፓርትም ይመስላል። ያ ማለት በውሃ ላይ ለመቀመጥም ያስችለዋል ማለት ነው። እነኚህ ደግሞ ጠቅላላ የምትመለከቷቸው የኢንጂን እና ፓርቶቹ ናቸው። የሁሉም የኤርክራፍቶች ኢንጂን እና ፓርቶቹ ናቸው። ጥቂቶቹን ለመግለጽ እሞክራለሁኝ። እዚህ ጋር የምትመለከቱት ወጣ ያለችው ሜታል ነገሯ፣ እሷ ብሌዶች ሜቢ አይታችሁ ይሆናል። በኤርፕሌን ላይ ጎንና ጎን ያለው የሚሽከረከራለ ትንሽዬ ሞተሩ ማለት ነው። እና እሱ ላይ ብሌድ አለ። ብሌዱን እንዲሽከረከር የሚያደርገው ነው ይሄኛው። ሜካኒዝሙም እንዴት መሰላችሁ? ይቺ ብሌድ ማነው? ይቺ ሞተሩ ሲሽከረከር ብሌዱን ሲያንቀሳቅሰው ከዊንጉ አካባቢ ነው ያለው ብዙ ጊዜ። እና ያ ብሌድ በጣም ፍጥነት ጨምሮ በተሽከረከረ ቁጥር ፕሬዠር ይጨምራል። እና ያ ፕሬዠር የሚወጣው የአየር ፕሬዠር ዊንጉን
كف عدرقو اندي نشاب ففي عدرقو المالتنو عير لاي انتن اندي كالزي مبرر اي تشنن بكا ايهي وان نو بيزيك نو يفلايت رو وان نو يا ايربلوينو يا مبررون اقم ايهي نو بكا وان نو انا اندي شكاركار باتشكاركار اقوطر بريجر في تعمر عير لاي اندي نشاب ففي عرقال بريجرو دمو بك انسا اقوطر ودتاتش زك اندي لي عرقال بقى هي وان ناو يموت من الايربلينو وان ناو بارت نو معناتنا يزاتش يموتر مشكركر منتو دمو سورسو ايهنياو موتر نو ايهنياو يمتملكتوت موتر نو ياو كنتون غار كماكينا غا تمساسينت الله ياللون بمندنو اسات غازنا عير عند لاي ياقطلا بيستونو يغفوال معناتنو يا نو موترون يازوره انتشكركر يميادرغو يا دم الموتور سيشكركر يا ياچوت انتن سيشكركر بليدوتش لايو لاي يتقطموا علو انسو عير فطرو مور اندشكركرو يادرقال يا مور بتشكركرو قطر يا عير بريشر يتعمران كذا ودا وينغو ادرغو وينغو اندي تصفف يارقال سيقنس دمو يا اندي اف يارقال معناتنا زاغا بتقى بكل متملكاتوت يا اير فرانس كونكارد يميبالو منالبات سمون سمتاتشو يونال بالفو 2000 لاي 2000 عام تمرات لاي 109 ساو اون بورد نا 4 ساو دمو بمدر لاي بالو هيوت متفات مكنيات يونهو اير بلين نو يمنغدنيوش مغواغواجا نو نا بزا مكنيات ياو انجينو فيل ادرغو نو يا ادغا يتكرساتو نا 2002 لا ياو ريتاير ادركو ازي موزيوم مست تقنطوال معناتنو انا اسول ليو يميارقو كمنغدتو تشاير ايربلين وان نو انتنو كدم سبيد بلاي نو فطنتو بتام سبيدي نو انا اندنياو نا يمجمراو يمنغدنوچ بتام فطانو ايربلين መጓጓዣ ተብሎም ያው ስም ተሰጥቷል ሱፐርሶኒክ ፕሌንም ይባላል ከፋይተር ደም ከፋይተር ኤርፕሌን ደሞ መጀመሪያ ላይ ያሳየኋችሁ የብላክበርድ ያልኳችሁ እሱ ነው በፍጥነት ደረጃ ማለት ነው ይሄኛው በመንገደኛ መጓጓዣ ደረጃ ያኛው ደሞ በፋይተር ኤርፕሌን ደረጃ ማለት ነው We'll be right back.
ቀጣይ ደግሞ የስፔስ መንኮራኩርና ሮኬቶች ያሉበት ሴክሽን ነው ባጭሩ ገልጽላችኋለሁ። እዚህ ጋር የምታዩት አፖሎ የሚባለው ነው። ቁጥር ቁጥር አላቸው የተለያዩ ናቸው። ይሄ ዲስከቨሪ የሚባለው መንኮራኩር ነው። ያው እንደዚህ አድም ተኝቶ ነው ያያችሁት እንጂ አፕሳይድ እንደዚህ ወደ ላይ ነው የሚቀመጠው ያለው እና የሚወጣውም ያው ወደ ላይ ሆኖ ነው እና ከሜታል አይደለም የተሰራው ጠቅላላ ሜታል ነገር የለውም። እዚህ ጋር የምታዩት ሶስቱ የኤግዚስቲንግ ታይፖች ከመሬት ጋር ሆኖ እሳት ተስፈንጥሮ እንዲነሳ አድርጎ የሚነሳበት አካል ነው። እሳት ተፍቶ ነው እዚህ ከዚህ ከመሬት ጋር በጣም በኃይለኛ ፕሬሸር ተነስቶ የሚሄደው። ከብዙ በጥቂቱ ነው ዲስክራይብ ያረኩላችሁ እና ሞር ደግሞ ስለሱ ማወቅ ከፈለጋችሁ ስሙን እየጻፋችሁ በሰርች ላይ ሞር ማወቅ ትችላላችሁ። እኔ ባጭሩ ነው ያው እኔም ቪዚተር ነኝ ባጭሩ እዛ ላይ ያየሁት መሰረት ነው ለመግለጽ የሞከርኩት እና ሞር ደግሞ እኔን በጣም የመሰጡኝን ነው መርጬ ለማቅረብ የሞከርኩት።
እዚህ ጋር ተርታውን የምትመለከታቸው ሲሙሌተሮች ናቸው ያለው መውጫቹ አካባቢ ነው ሲሙሌተር ማለት ያው ውስጥ ተጋቡና ሪል ላይፍ ላይ ላይክ እነሱ ፋይተሮቹ የሚሆኑትን ሁኔታና በቃ የነሱ ላይፍ ነው የሚያሳያችሁ እዚህ ከጎን ኮምፒውተር አለ እሱ ላይ በጣም በጥቂቱ ያሳያችኋል ላይክ እንዴት ድራይቭ እንደምታረጉና አንዱ ሹተር ነው ወይም ስናይፐር አንደኛው ደግሞ ራሱ ፋይተር ጀቱን የሚያሽከረክር ነው የሚሆነው ሁለት ሁለት ሰው ብቻ ነው የሚፈቀደውና ከገባችሁ በኋላ ሪል በቃ የነሱ ላይፍ ነው የምታዩት እንዴት እንደሚያሰቅቅ በቃ ላይ ሆነው ምድር ላይ ያለ እንዴት ታርጌት አድርገው እንዴት ሹት እንደሚያረጉ እሱን ሁላ ነው ያለው ውጣውረድ ያለው ድምጹ በቃ ጠቅላላ የሲሙሌተር በቃ ሲሙሌተር ራሱን ነው የሚያሳያችሁ የራሱ ያሉበትን ሴናሪዮ ነው የሚያሳያችሁ እና የሚጮህም አለ ምን የሚልም የማይችል ማለት ነው እና በአጋጣሚ እኔና ልጄ ነበር የሄድ ነው ልጄ ነጂ ሆኖ እኔ ታርጌቱ ልያየው ተኳሾኝ ማለት ነው ያው ምድር ላይ ትንሽ ይታያል እሱን ግን ታርጌቱን ይዛችሁ ለመተኮስ መሞከር ማለት ነው ግን እኔ ምንም ሳልገልድ ነው የወጣው ዜሮ ነበረ እና ሲሙሌተሩን ስታዩ ሞር የነሱን የላይፍ ሁኔታ ያሳያችኋል እንዴት ውጣውረዱን እሳት እንደሆነ እንዴት ለላይፋቸው በቃ መስዋዕት አድርገው እንደሚገቡም ሁላ ያሳያችኋል እዚህ ደግሞ መጀመሪያ ኤርፕሌን እንትን ሲል የሱን ጽንሰ ሐሳብ ነው እዚህ ጋር አሁን እንደ እንትን ሆኖ እንደ ኬሻ ነገር ሆኖ ከዛ በቃ መሰረቱ ይሄ ነው በቃ ኤርፕሌን ይሄ ነው እና አመሰግናለሁ በጣም